ሰላም ሰላም እንደምሰነበታችሁ የኢዚ ሚክስ ቤተሰቦች እንዲሁም አዲሶች ለምለም ነኝ ዛሬም በአዲስ ቪዲዮ ተመልሻለሁ ዛሬ ደግሞ ይዤላችሁ የመጣሁት እዚህ ላይ እንደምታዩት ሶስት የተለያዩ የአትክልት ማባያዎች ናቸው እንደምትወዱት ተስፋ አደርጋለሁ ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ እንግዲህ አሁን ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ እዚህ ጋር እንደምታዩት የመጀመሪያ ስራዬ ድንች ጥብስ ማዘጋጀት ነው እንዳያችሁት አነሳ አርጌ ቆራርጬ እስቲም አርጌው አብርጄዋለሁኝ የተጠቀምኩት ቅመም ነጭ ሽንኩርት እዚህ ጋር ደግሞ የስጋ መጥበሻ አብሯለሁ ይሄ ደግሞ የጋርሊክ ፔፐር የሚለው ስፓይስ ነው በጣም ነው የምወደው ነጭ ሽንኩርት ቁንደ በርበሬ ቤል ፔፐር ፓርስሊ እና ጨው አሉት በውስጡና ለድንች ጥብስ በጣም እና ለአትክልት በጣም ቆንጆ ስለሆነ እሱ ነው የምጠቀመው እና ጨው አደረኩበት ከዛ ዘይት ጨምሬ በደንብ አርጌ እደባልቀዋለሁ ማለት ነው እና ድንቹ እስቲም አደረኩትኝና ግን ሙሉ ለሙሉ አልበሰለም ትንሽ ሲቀረው ነው ያወጣሁት ከዛም ደግሞ ፍሪጅ ውስጥ ከተትኩትኝና ፍሪጅ ውስጥ እስከ እንዲበርድልኝ አስቀመጥኩት ከበረደልኝ በኋላ አሁን እንግዲህ በኤር ፍራየር ነው አማበስለው ማለት ነው ያው ኤር ፍራየር ስትጠቀሙ ብዙ ዘይት አይጠይቅምና ቆንጆ ሆኖ ክሪስፒ ሆኖ ስለሚወጣልን ነው በኦቨንም ከፈለጋችሁ ደግሞ በኦቨን መጠቀም ትችላላችሁ ማለት ነው ይሄ የኤር ፍራየሩ የኔ ትሬ ነው ልክ እንደ ኦቨን አይነት ዋንቻ ያለችኝና እሱ ላይ እንዳያጣበቅብኝ ከታች ደግሞ ክሪስፒ ሆኖ እንዲወጣልኝ ትሪውን ተጠቀማለሁ ከዛም በኋላ እንዳያችሁት ዘረር አድርገውና አስገባዋለሁ እና እንደምታዩት እዚህ ላይ 425 450 ቴምፕሬቸሩን ከፍ ማድረግ ጥሩ ነው ክሪስፒ ሆኖ ቆንጆ ሆኖ እንዲወጣላችሁ ማለት ነው ይኸውላችሁ እዚህ ጋር እንደምታዩት ቆንጆ ሆኖ ክሪስፒ ሆኖ ነው የወጣው መልኩም ደግሞ ያው ልጣጩንም ላይ ትንሽ ስለተውኩት በጣም ነው ያሳመረው እንደዚሁም በደንብ ስለተቀመመ ምንም ነገር ሳይጨመር ራሱ ሊበላ የሚችል አይነት ምግብ ነው ነጭ ሽንኩርትና ዝንጅብል አንድ የሻይ ማንኪያ በዘይቱ ጥብስ አድርገዋለሁ ከዛ ዘይቱ የነጭ ሽንኩርትና የዝንጅብሉን ጣዕም ከወሰደልኝ በኋላ የዛኔ ሽንኩርቱን ሽሪምሪ ከትፌ ላዩ ላይ ጨምራለሁኝ ያው ሽንኩርቱ እንዲበስል ስላልፈለኩ ነውና ፈጥጥ ብሎ ቆንጆ ሆኖ ክሪስፒ እንዲሆን ስለፈለኩኝ ነው ከዛ ሽንኩርቱን ጨመርኩ በጣም በቃ ከመነግራችሁ በላይ ነው የሚጣፍጠው ይሄ በቃ በቀይ ወጥ ባልጫ በምንም አይነት በፍርፍር በምንም አይነት ምግብ እንደዚህ ጠብሳችሁ ካጠገቡ አድርጋችሁ ብትበሉት በጣም ነው የሚያጣፍጠው ለቁርስም ከእንቁላል ጋር ከቀይ ወጥ ጋርማ ለነግራችሁ አልችልም እንዴት እንደሚጣፍጥና ሰርታችሁ ሞክሩት ላለሁኝ እዚህ ጋር እንዳያችሁት በቃ ሽንኩርቱን ብዙ ጠበስ አላልኩም ልጆቹ ደግሞ ይሄን ስለሚወዱት የሚያቃጥል ቃሪያ አልተጠቀምኩም ያው እንግዲህ የሚያቃጥል ቃሪያ ቢኖረው ለኔ ጥሩ ነው በጣም ስለምወድ ማለት ነው ግን ልጆቹ የሚያቃጥል ነገር ብዙ ስለማይበሉ የተጠቀምኩት የማያቃጥለውን ቃሪያ ነው ከዛ እሱን ጨምሬ ያው መልኩን አያችሁት እንዴት እንደሚያምር ከዛ ብሬ ጠበስ አድርገዋለሁኝ ብዙ መብሰል የለበትም ምክንያቱም ያው ኦሬዲ በስሎ ስለወጣ በቃ ዝም ብላችሁ ለወስ አድርገን ነው የምናወጣው ማለት ነው ያው ከለሩ ራሱ በጣም ነው የሚያምረው ሽንኩርቱም እንደፈጠጠ ነው ቃሪያውም እንዳያችሁት ቆንጆ ሆኖ ነው የበሰለው ከዛ ይሄንን በቃ ለማንኛውም ማባያ መጠቀም እንችላለን ማለት ነው በቀላሉ ነው የተሰራው ልጆች ሊወዱት ይችላሉ ለኛም ደግሞ በጣም ነው የሚጣፍጠው እንደዚህ አድርገን አጣፍጠን መስራት እንችላለን ለውጥ ማለት ነው የሚቀጥለው ስራ የሚሆነው ደግሞ የፐርፕል ካቤጅ አሰራር ነው እንግዲህ እሱን ስጀምር እንግዲህ እዚህ ጋር የፐርፕል ካቤጁን አዘጋጅቻለሁ አብዛኛዎቻችን እንደምናውቀው ካረንጓዴው ጥቅል ጎመን
ፐርፕሉ በጣም ብዙ ኒውትሪሽን እንዳለው እናውቃለን ግን ከማወቄ በፊት ብዙ ጊዜ ያው ሀገራችንም የለመድነው አረንጓዴውን ነውና እሱ ብቻ ነበር የምጠቀመውና ይሄንን ሞክሬው ማላቅም ነበር ግን ያው ሰርች አርጌ በተለያዩ ኒውስ ላይ በተለያዩ ቦታ ላይ ያው ፐርፕል ካቤጅ በጣም ብዙ ኒውትሪሽን አለው ከአረንጓዴው የበለጠ አሁን ለምሳሌ ቫይታሚን ሲ ከአረንጓዴው ደብል ነው ያለው ቫይታሚን ኤም እንደዛው ደብል እንደገና አይረንም እንደዚሁ በጣም በቃ የተለያዩ ኒውትሪሽን አሉት ለልብ ለአጥንት ለጨጓራ ካንሰር ይከላከላል ለዳይጀሽንም ጥሩ ነው ብቻ እናንተ ሰርች አርጋችሁ እንትን በሉ ታግኙትና ሁሉንም ብታዩት ደስ ይለኛል በጣም ብዙ ጠቃሚ ነገሮች አሉትና ሁሉ ጊዜ እኛ አረንጓዴው ላይ ከመናዘወትር ጥቅም ባለው ላይ ብናዘወትር ጥሩ ነው ብዬ አስባለሁ ከዛም በኋላ ጥቅሙ ካወኩት በኋላ የዛኔ ነው በቃ ይሄንን ብዙ ጊዜ በሰላጣም እንደገናም ደግሞ ያው በተለያዩ ነገሮች እንደዚህ እየጠብጠብሰንም የተለያየ አድርገን እንሰራዋለን ማለት ነው እዚህ ጋር እንዳያችሁት ሽንኩርቱን ጠበስ ካረኩ በኋላ ቲማቲም ከትፌ ጨምሬያለሁ ከዛም ደግሞ ነጭ ሽንኩርትና ዝንጅብል ፈጭቼ ያው ጠበስ አድርጌዋለሁ ሙሉ ለሙሉ እንዲሞት አልፈለኩም እና እንደዚህ ትንሽ ጠበስ ካደረኩት በኋላ ካሮት ጨምራለሁ ካሮቱ ደግሞ ሽሬድድ የሆነ ካሮት ነው ከተፍ አድርጋችሁም መጨመር ትችላላችሁ ምንም ችግር የለውም እናንተ እንደምትፈልጉት አድርጋችሁ ዋናው ካቤጁን ፐርፕል ካቤጁን ከተጠቀማችሁ እንደፈለጋችሁ አድርጋችሁ መስራት ትችላላችሁ በሰላጣ መልኩ መብላት ትችላላችሁ ማለት ነው እና ይሄንን ጠበስ አንዱ ለደቂቃ ካረኩ በኋላ ጥቅል ጎመኑን ጨምራለሁ ያው ብዙ አላቆየውም ጀስት ለብ ነው ማድረገው ምክንያቱም በውስጥ ያሉትን ጥቅሞች እንዳናጣቸው ማለት ነው ያው አትክልትን በጣም ካበሰል ነው በውስጡ ያሉትን ነገሮች ስለምናጣ ጀስት ጠበስ አድርጎ ማውጣት ጥሩ ነው ብዬ አስባለሁ እቺን አንዱ ለደቂቃ ዝም ብዬ ክድና አረጋታለሁ ጥቅሙ ልነግራችሁ አልችልም በጣም ብዙ ጥቅም አለው ያው እድሜ ለጉግል ሰርች አድርጋችሁ እስቲ ተመልከቱትና ከዛ ተጠቅማችሁ ማታቁ ካላችሁ ተጠቀሙት ብዬላለሁኝ መልኩ ራሱ እንዴት እንደሚያምር አይደል ጣዕሙ ራሱ የሚገርማችሁ ነገር በጣም ቆንጆ ነው እና ውሃ ትንሽ ያወጣል ስለዚህ ጋዙን ከፍ አድርገን ማብሰል ይኖርብናል ጋዙ ግን ከፍ ካለ መረቅ ያወጣል ማለት ነው ከፍ ባለ እሳት ጥብስ ማድረግ ጥሩ ነው ጋዙን ከቀነሳችሁት ራሱ መረቅ ያወጣና ብዙም ጣዕሙን ተላይ ይችላልና ጋዙ ከፍ አድርጋችሁ ጥብስ ስታረጉት ውስጡ ያለው መረቅ ጥፍት ይላል የተጠበሰ ነገር ደግሞ እንዴት እንደሚጣፍጥ ታውቁታላችሁና ለዛ ነው በስተመጨረሻ ቃሪያ ቆረጥ አድርጌ ጨምሬያለሁ ከዛ እቺን አንድ ደቂቃ 2 ደቂቃ ጠበስ አድርጌ ይበቃዋል ማለት ነው እንደዚህ በደቂቃው የተሰራ ምግብ ኒውትሪሽን ደግሞ ብዙ ያሉት ምግቦች በቀላሉ ሰርተን አጣፍጠን እንደዚህ መመገብ እንችላለን በተለያየ ነገር በቆይወጥም ባልጫም በምንም እንደዚህ አድርገን ሰርተን መመገብ እንችላለን በጣም ነው የምትወዱት ቀመሱት ያው ይሄንን ይመስላል መልኩ ራሱ በቃ ብሉኝ ነው የሚለው አሁን ደግሞ በስተመጨረሻ የማዘጋጀው የቢንስ ሰላጣ ነው ይሄ ይቅርታ ካሜራው ላይ በደንብ አያሳይም ጥቁሩ ቢንስ ነውና ቦለቄ ብለን የምንጠራው ማለት ነው በጣም ብዙ ኒውትሪሽን አለው ይሄንንም ገብታችሁ መፈለግ ትችላላችሁ ይሄ ነው ብዬ ከመነግራችሁ በላይ ብዙ ኒውትሪሽን አለው እና ከዚህ በፊት የሰሊጥ ወጥ የሰራውት ላይ ሰርቼው ነበርና ያው ቪዲዮ ላይ ግን አላሳየሁም እና አንድ ሁለት ሰዎች ቪዲዮውን ብታሳይኝ ደስ ይለናል ስላሉኝ ያው በዚህ አጋጣሚ ለሰራው መጥቻለሁ 2 ሎሚ አዘጋጅቻለሁ
ያው ሎሚው ብዙ ውሃ ስለሌለው ነው ሁለት የተጠቀምኩት ጥሩ ውሃ ያለው ሎሚ ካላችሁ አንድ ብቻ በቂ ነው ከዛም ደግሞ ግማሽ ማንኪያ ነጭ ሽንኩርት ትንሽ ቁንደ በርበሬ ጨውና ዘይት ተጠቀማለሁኝ በጣም በቃ ከመነግራችሁ በላይ በጣም ነው የሚጣፍጠው ማለት ኖርማሊ እንደዚህ አይነት ሰላጣ ነው ብዙ ጊዜ ኢትዮጵያኖች የምንሰራው ግን ቢንሱ ቦለቄው ማለት ነው ጥቁሩ ቦለቄ በጣም ቆንጆ ጣዕም ነው የሚያመጣው በዛ ላይ ደግሞ ብዙ ጠቃሚ ነገሮች በውስጡ አሉትና አንዴ ብዙ አርጌ በፕሬሸር ኩከር አቀቅለውና በዚህ ብሎክ አርጌ ፍሪዘር ውስጥ አስቀምጠዋለሁኝ ከዛ በመፈልግበት ጊዜ እየቀነስኩ እያወጣው እያሞኩ እጠቀመዋለሁ ማለት ነው እና እዚህ ጋር ቲማቲም ቢንሱንም ጨምሬያለሁ ሽንኩርቱንም እንዳያችሁት ጎረድ አርጌ ጨምሬያለሁኝ ከዛ ይሄንን በደንብ አርጌ ከቀላቀልኩት በኋላ ድሬሲንጉን ጨምራለሁ ማለት ነው ድሬሲንጉ ላይ ደግሞ ነጭ ሽንኩርት መጨመር እንዴት እንደሚያጣፍጥ ልነግራችሁ አልችልም ከዛ ሁሉን ከቀላቀልኩ በኋላ አቮካዶ እንዳይቦካብኝ ማለት ነው እሱን እቀላቅላለሁ እንግዲህ ይሄንን ይመስላል በቀላሉ 3 የተለያዩ የጾም አማራጮች ሰርቻለሁ እንግዲህ ከወደዳችሁት ላይክ ማድረጋችሁን አትርሱ ሰርታችሁ ቅመሱት በጣም ተወዱታላችሁ እንግዲህ ለዛሬ ያሰብኩት ስራ ይሄንን ይመስላል እንደ ሁሉ ጊዜው ማስተያየታችሁ አይለኝ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው በአዲስ ስራ እስከምንገናኝ ሰላም ቆዩ